ምርትነሽ ስለ ተክለ ሃይማኖት ካልዘመረች ጴንጤም ስለ ተክለ ሃይማኖት ካልዘመረ ልዩነቱ ምንድነው? አገልጋዮች አንደኛ መለያችን ምንድነው? ኦርቶዶክስ መሽተት አለብን። ውበት ማለት ገና ቃል ሳትናገሩ ከውስጥ ገንፍሎ የሚወጣ ውበት አለ። ምርቴ ጋ ያለው ትህትና ከመኖር ውስጥ ይወጣል፣ ከእውነት ውስጥ ይወጣል። ከትናንት ወዲያ ማታ አቡነ በርናባስ ያው ግብራው ሊቀ ጳጳስ ደወሉልኝ። አቤት አልኩ። ተራራ ላይ ሆኜ ነው፣ ከተቋረጠ ግን ስማኝ አሉ። ምን ነው? 100 ኩንታል ጤፍ በእርዳታ ሰዎች አመጡልኝ፣ ለነዋሪው ለህዝበ ክርስቲያኑ አደድኩኝ። አልዳረስ ብሎ 14 ኪሎ አድዬ አልዳረስ ብሎ 9 ሰው ማታ ሞተብኝ። ዘመቻችንን ማንቂያ ደወል ቦሌ መድኃኔዓለም የዛሬ 2 ሳምንት ተገናኝተን የሚገባውን መኪናውን ነዳጁን ሁሉን ዱቄትም ጤፍም ብርድ ልብስም ካስፈለገ ቃለ እግዚአብሔር አድርጎን ዘመቻ እናድርጋለን። የምችሉ ተሳተፉ። ብፁዕ አባታችን ብፁዕ አቡነ መቃሪዎስ በኢትዮ ሶማሌ እንዲሁም የሐረሪ ሀገረ ስብከት ሊቀ ጳጳስ የቅዱስ ሲኖዶስ አባል መምህራን ወንጌል ሊቃውንተ ቤተ ክርስቲያን በዚህ ቦታ ለተቀደሰ ዓላማ ለበረከት ሥራ የተሰበሰባችሁ የተዋህዶ ልጆች ሁላችሁም እህታችን የዛሬዋ ሙሽራ ብዙዎችን የሚያጽናና ስብራት የሚጠግን ወደ ህይወት መንገድ የሚመራ አዲስ ዝማሬ ያስመረቅሽው እህታችን ዘማሪት ምርትነሽ ጥላውን ሁላችሁም እንደምን ዋላችሁ? አይሰማም? እንደምን ዋላችሁ? ሁለቷ ደቂቃ በሰላምታ አለቀች። አንድ ደቂቃ ትቀራለች። በሷ ውስጥ መልእክት አስተላልፋለሁ። እኔ መልእክት እንዳስተላልፍ ወይም እንድሰብክ አልነበረም። እህታችን ቀደም ብላ ወደዚህ የጠራችኝ እንድገኝ ከእናንተ ጋር አንድ ላይ እግዚአብሔርን እንዳመሰግን ነው። በመገኘቴ ደስ ብሎኛል። ቆመ ምስክርነት ስጥ ካላችሁኝ አንድ ነገር እናገራለሁ። ያ አንድ ነገር በውስጡ 4 ቁም ነገሮች አሉት። በቅድሚያ እህታችን ዘማሪት ምርትነሽ እናቷ ማርያም ማርያም ብላ ስሟን ጠርታ እመቤታችን ስፔሻሊስት ዶክተር ሆና አዋልዳት ምጧን ተገላግላ የመጡ ሰዎችም እንኳን ማርያም ማረችሽ ብለው እናቷን መርቀው ሲወጡም ማርያም በሽልም ታውጣሽ ብለው ፍጻሜዋን ተመኝተው በ80 ቀኗ ወደ ቤተ ክርስቲያን መጣ እህተ ማርያም ወለተ ማርያም ተብላ ተሰይማ በቤተ ክርስቲያን ውስጥ እናቷ በጾመ ፍልሰታ አንዱን ነጠላ 4 ቦታ አጥፋ አልብሳት እየቆረበች በታዳጊ ህፃናት በሰንበት ትምህርት ቤት ኋላም በአዋቂዎች በሰንበት ትምህርት ቤት ተኮትኩታ እምዬ ኦርቶዶክስ ተዋህዶን እያገለገለች ኋላም በመዝሙር ሲዲዋ መላው ዓለም የተዋህዶ ልጆች ተቀበሏት። ከፍ ያለችውን ተዋህዶን በዝማሬ ስለገለጠች ቤተ ክርስቲያንን ከፍ ስታረግ ምእመናኑ ከፍ አረጋት። ክብር ያገኘነው ከፍ ያልነው ከፍ ያለውን እግዚአብሔርን ይዘን ነው። የተከበርነው የተከበረውን እግዚአብሔርን ይዘን ነውና ይቺ እህታችን በዚህ ውስጥ ክብርን አገኘች። በመሃል ፈተናዎች መጡ። ቤተ ክርስቲያን ውስጥ ተሐድሶ መናፍቃን ውስጥ ገብተው እማያምኑበትን እንደማያምኑ ሆነው እኛም ጋር ጭምር አብረው የሚያገለግሉ የሚዘምሩ ብዙ እህት ወንድሞች በመሃል ተነሱ። በጎችን ለመንጠቅ ተኩላዎች በበጎች መሃል በተገኙበት ወቅት ለምእመናንም ለቤተ ክርስቲያንም ከባድ የፈተና ከባድ የችግር ጊዜ ነበረ። አንዳንድ ጊዜ አንድ ሌባ ነበር አሉ፣ ተደጋጋሚ እየሰረቀ ሲያስቸግር ንጉሱ ግንባሩን በብረት ተኮሱት እንዲታወቅ ሌባ መሆኑ። ኋላ እሱ ግን ጥምጣም ጠመጠመበትና ቄስ መስሎ መጣ። ከላይ ቄስ ነው፣ ውስጡ ሌባ ነው። ስለዚህ ከላይ ኦርቶዶክሳውያን የመሰሉ ከውስጥ ሌላ የሆኑ አብረውን በገጠር በከተማ ተሰለፉ። እንግዲህ እነሱ እንዳመጣጣቸው ሄዱ። ቤተ ክርስቲያን የጎደለባት የለም። እህታችን ምርትነሽ ግን በዛ ወቅት ጓደኞቼም ቢሆኑ አብሬ ባድግ ብበላ ብጠጣ
ከተዋህዶ ሃይማኖት አይበልጥም ማተበን ወጥሽ ከመበለጽክ ከእንደ ማተበ ደሃልሁን ብላ ሽሮ ጠብሳ ሻያፍልታ ብስኩት እየጠበሰች ልጆቿን ለማሳደግ ወሰነች በተዋህዶም ጸናች ወገኖቼ የሚሞትለት ዓላማ የሌለው ሰው ለመኖር ብቁ አይደለም ብሎ የጥቁሮች መብት ተሟጋች ማርቲን ሉተር ኪንግ አሜሪካዊው እንደተናገረው የምንሞትለት ዓላማ ያስፈልገናል ሃይማኖት ማለት እግዚአብሔር ወዳየልን ስፍራ የምንሄደው ነው የምንሰፍረው የምንቀይሰው የምንጨምረው የምንቀንሰው የለም ሰፍሮ ለክቶ እግዚአብሔር ሰጥቶናል ስለዚህ ታችን ምርትነሽ ከነፈሰው ጋር ሳትነፍስ በቅድስት ቤተክርስቲያን አውደ ምሕረት እስካሁንም አለች ትልቁ ነገር በስፍራችን سنገኝ ነው ምንባረከው ለዚህም ነው ዛሬ ይሄ ሁሉ ህዝብ ካህናት አባቶች ሊቀጳጳሱ ጭምር እዚህ ቦታ የተገኘነው ሁላችንም እሷ በሃይማኖት ውስጥ ስላለች ነው እናንተ አክብራችሁ የመጣችሁት እናንተ እዚህ ቦታ የተገኛችሁት መስመሯን ስላለቀቀች ነው ተዋህዶን የሚያከብር ይከብራል ከፍ የሚያደርግ ከፍ ይላል ተዋህዶን ግን ዝቅ የሚያረግ ቤተክርስቲያንን የሚያዋርድ ግን ራሱ ይዋረዳል እስቲ እዩዋቸው ትናንት የነበሩ ሄደው ምን አገኙ ምን ጎደለብንና ነው ምን ሄደው ሄዱ እስካሁን ጸጸት ላይ ናቸው ለመመለስ አፍረው ነው እመብርሃኑ ላይታ አምላክ ወደ ቤታቸው ተመልስልን አው ሰው የቄሱን እጅም ቢብሎ ሄዶ ለምንድነው በእግር ለመረገጥ የሚፈቀደው እዚህ ጋር ጸበል እምነቱ እንዳቤውን ትቶ ሄዶ ለምንድነው ሳር ለመጋጥ የሚሄደው ካኮረፍን እንኳን ለምን በደህና ነገር አናኮርፍም ለምንድነው እባብ እየፈራ ሰው ወደ ዘንዶ ጉድጓድ የሚገባውና የሄዱር ሰዎች ደስተኞች አይደለንም በመሄዳቸው እነሱም ደስተኞች አይደሉም እንወዳቸዋለን እናከብራቸዋለን እግዚአብሔር ለቤቱ ያብቃቸው የሰው ጥፋት አንመኝም አሁን ደግሞ እህታችንን እናንተ ልታከብሩ መጣችሁ ለምን ጨክና ለተዋህዶ እቆማለሁ ስላለች በተግባር ስላሳየች ነው ወታደር ጨክኖ ጦር ሜዳ ሲሄድ መንግስት ምን ያደርጋል መንግስት ያየር ኃይሉን ድሮኑን ምግቡን መጠጡን ይሄ ሎጂስቲክሱን ሁሉ በሙሉ ያደርጋል ማስጣጥቀው ነገር የለም ዝናሩን ቦምቡን ፈንጂውን ማምከኛውን በሙሉ ይሰጣዋል ከከተማ ላልወጣው ፖሊስ ግን ዱላ ያውም የፕላስቲክ ይሰጣዋል ጨክኖ ለወጣው ግን ሁሉን ያስጣጥቀዋል ቤተ እግዚአብሔር አምላካችንም ጨክነው ለተዋህዶ ክብር ለሚዬ ኦርቶዶክስ ዶግማዋን ቀኖናዋን ስርዓቷን እናስጠብቃለን ብለው ለሚቆሙ እግዚአብሔር ጨክኖ ሁሉን ነገር ያስጣጥቃቸዋል ምእመናንም እንዲተሰብስበው ያከብሯቸዋል እግዚአብሔር ያክብራችሁላችሁን አሁን እዚህ ጋር አንዳንዶች ገንዘብ ለመሰብሰብ ወይ ሽቀላ ነው ወይ ሌላ ነገር ነው የሚሉ ሰዎች አሉ አይደለም የጽንሱ ጤንነት እንዲጠበቅ እናቲቱን መንከባከብ ግዴታ ነው የሚታየው አገልግሎት እድሜ የሚኖረው በማይታየው አገልግሎት ሲደገፍ ነው አንዳንድ ጊዜ ለአገልጋይ ምንም የሚያስፈልገው የማይመስላቸው ሰዎች አሉ በራሱ ጥይት የሚዋጋ ወታደር የለም በመንግስት ነው የሚዋጋ በመንግስት ጥቅ ነው አገልጋዩም ኑሮውን ህይወቱን ቤቱን በተመለከተ ምእመናን አሉ አገልጋዩ ደግሞ ይዘምር ይዝመት በየገጠሩ በየመቃብር ቤቱ ያደረ ስለተዋህዶ ክብር ይናገር ዘፈን ሲመረቅ ኮንሰርት ሲገባ የማይቃወሙ ሰዎች መዝሙር ሲመረቅ ግን ለምንድነው የሚቃወሙት መቼም በዘፈን እኮ በአለማውያን በዘፈን እኮ ንስሐ የገባና የቆረበ ሰው የለም በመዝሙር ግን የሚጽናና ንስሐ የሚገባ የሚቆርብ የሚታረቅ ሰው አለ ዘፈን እኮ የሙታን ትዝታ ነው መዝሙር ግን የትንሳኤ የድል ያሸናፊነት የተስፋ የክብር የብርሃን ነው በዘፈን ውስጥ የምታዩት አጠቃላይ ምንድነው እህ ነው እየየ ነው መቃብር እኮ ነው ተውል መድገላይ እኮ ነው አጠቃላይ እንዴ አለም እንዴ አለ በሩዝ ዘክቶ የሚቆዝም እንዲያረክሽን ጉድሰራሽኝ እዛ ውስጥ ያለ ነገር ነው መዝሙር ግን እንነሳለን ከሙታን ገና እንዘምራለን በደመና ይመጣል ሙታን እንነሳሉ በቀኝ እንቆማለን ሞት መቃብር በእኛ ዘንድ ተስፋ የላቸው ሞቶ መውጊያየት አለ የሚል ተስፋን የሚሰጥ ቀጣዩን ዓለም የሚያሳይ ነው ስለዚህ ስለ ዘላለማዊው መንግስት ተስፋ የሚሰጥ በውስጣችን መንፈሳችን እንዲታደስ የሚያደርግ ዝማሬ ተሰብስበን መመረቃችን ጥሩ ነው አንድ ምክንያቱና እህታችን ዛሬ እንዲተሰብስበን
ቢያንስ እዚህ ቦታ ላይ ሰው አላማችሁም አጥያት አልሰራችሁም ሁለት እየዘመርን እግዚአብሔርን እያመሰገንን ነው ስብከት በሰማይ ይቆማል በሰማይ የሚቀጥለው መዝሙር ነው ስለዚህ የመላእክትን ሥራ እየሰራን ከመላእክት ጋር ተሳትፈን ህብረት ፈጥረናል እህታችን ስለጠራችን እግዚአብሔርን እንድናመሰግን ምክንያት ሆናለች ሁለተኛ አገልጋይ ደሃ ይሁን የሚል የለም በኮሮና ወቅት ጤፍ መግዣ ያጡ በር ተዘግቶባቸው ድሮ ኑ ገንዘብ ለምኑልን እንዲያርጉልን ብለው አገልጋዩን የሚጠሩ ሁሉ አገልጋዩ ሲራ ቤት ክራይ የሚከፍለው ለልጆቹ የወተት መከራያ አጥተው ሲቸገሩ በጠኔ ብዙዎቹ ማንንም ያያቸው የለም ለምንድን ነው አገልጋይ አይብላ አይጠጣ አይደለም በርግጥ ገንዘብ ለማግኘት ማገልገልና እያገለገሉ ገንዘብ ማግኘት ይለያያል አንድ ሰው ገንዘብ አገኛል ብለው ካልኩሌሽን ሰርቶ በስሌት መሄድ ከሆነ አገልጋይ ሳይሆን ነጋዴ ወይም ቅጥረኛ ምንደኛ ነው ነገር ግን ሄጃ አገለግላለሁ እግዚአብሔር ያቀያል ካለ ለደቀ መዛሙርት የሰጠው ተስፋ ካለው ሂዱ ዝም ብላችሁ አገልግሉ ለጃችሁ ከረጢት ገንዘብ ምናምን የባንክ ቦክ ምናምን ኤቲኤም ካርድ እንዳትይዙ በምትሄዱበት ቦታ እኔ ለእናንተ አዘጋጃለሁ አለ አገልግሎት ማለት አክሲዮን ነው እንደ እግር እንደ እጅ እንደ አይን እንደ አፍ አንዱ ይራመዳል አንዱ ይዛል አንዱ ያያል አንዱ እንደኔ በመላስ ይናገራል ጸጋው ግን ለሁሉም የተሰጠነው እንባረክበት ስለሆነ ዛሬ እናንተ ትባረኩ መጣችሁ አገልጋዩ ደግሞ ኑሮ ይደገፍ ሉቃስ 8 ላይ እኮ በገንዘባቸው እኮ መንግስት ባለ ስልጣናት ሚስቶች ጭምር ተደራጅተው አገልግሎቱን ይደግፉ ነበር ክርስቶስን በመሆኑ ገንዘብ ስናረገው ጥሩ ነው ከተገዛንለት ክፉ አሳዳሪ ነው ከገዛነው ጥሩ ሎሌ ነው ስለዚህ ለአገልጋዩ ገንዘብ ለልጆቹ ለቤተሰቡ ለቤት ክራይ ሳይቸገር እንዲኖር ማድረገኛ እነሱ ደግሞ የኦርቶዶክስን ዶግማዋን ቀኖናዋን ስርዓቷን ተብቀው ማገልገል ግዴታቸው ነውና ልትመርቁ የመጣችሁ እግዚአብሔርን ያከበራችሁት አገልጋዩን ስታከብሩ ቤተክርስቲያንን ያከበራችሁት ዘፈን ተውካልን የሚሰማው የመዝሙር አማራጭ በደንብ መኖር አለበት እንዲያውም 3 አመት 4 አመት ተብቃችሁ መታወጡትን ተውና ከቻላችሁ በየወሩ ከቻላችሁ በየአመቱ በየስድስት ወሩ አውጡ ትውልዱ የሚሰማው አማራጭ አስቀምጡ ይሄ ነው ስለዚህ አሁን ትልቁ ችግር አገልጋዩ ጋር ያለው ነገር ነው እኛ አገልጋዮች ከኛ የሚጠበቁ ነገሮችን አርገን ላብቃ አገልጋዮች አንደኛ መለያችን ምንድነው መለያችን ምንድነው ኦርቶዶክስ መስተት አለብን ይሄ ማለት ህዝቡ እንዲያምንን ባስቀመጠን ቦታ እንድንገኝ ያስፈልጋል እንትኖች መለያ አላቸው አይደል የፖለቲካ ፓርቲዎች ይሄ ያለው የቁልፍ ነገር ወኢትዮጵያ ካርታ ወይ እናቱ ስታጠባ አለው ይሄ ደግሞ ማን ነው ብልጽግና ደግሞ አምፖል አለው ደግሞ ምንድነው አብን ደግሞ ምን ነበር ምን ሰዓት ጊዜው ነው እሱም ሰዓት አለው አይደለም እዚህና ደግሞ ሚዛን አለው የእናንተ ምልክታችሁ ምንድነው የኦርቶዶክሳዊ ዘማሪ መለኪያው ሚዛኑ ምንድነው ምርት መለኪያው ምንድነው ስንል ምርት ስለተክለ ሃይማኖት ካልዘመረች ጴንጤም ስለተክለ ሃይማኖት ካልዘመረ ልዩነቱ ምንድነው ምርትነሽ ስለ ጊዮርጊስ ካልዘመረች ስካሴማስ ካልዘመረች ለክርስቶስ የተጋደሉትን ጀግኖች ካላወደሰች ሰማዕታቱን ካልገለጠች በእነሱ ህይወቱስ ክርስቶስ ገስፎ እንደሚታይ ካልነገረች መናፍቁም እንደዛ ካረገ ልዩነቱ ምንድነው ምንም ልዩነት የለውም ማለት ነው ስለዚህ ኦርቶዶክሳዊ ዘማሪ ልዩነትን መፍጠር መቻል አለበት ያ ልዩነት ምንድነው ትውልዱ የሚወርሰው የዛሬ 100 አመት ወደርንም ጠላንም ምህረተአብ ዛሬ ለፈለፋት ስጢፋኖስ የዘመራት ሊቀልስታናት የዘመራት ሁሉም የዛሬ 100 አመት 200 አመት ሞተንም አለ ትውልዱ ይወርሰናል ማለት ትውልዱ ሲወርሰን የዛሬ 100 አመት ላይ ምርትነሽ ልጆች ቁጭ ብለው እናታችን የኦርቶዶክስ ተዋህዶ እምነት ተከታይ ስለዚህ ምን ነበር የዘመረችው ብለው ሲያዩ የተክለ ሃይማኖት የለም የሚካኤል ከሌለ የገብርኤል ከሌለ ኦርቶዶክስን ዶግማዋን ቀኖናዋን ስርዓቷን የሚገልጥ ክብረ ክህነትን የሚያወድስ ዜማዋን የሚገልጥ ኦርቶዶክስ ሁሉን ነገር የሚገልጥ ካልሆነ ልዩነት የለው አልወረሱም ማለት ነው እናታችን እኮ ስለ ተክለ ሃይማኖት ያልዘመረችው ባያስፈልግ ነው ትላለች ማለት ነው ስለዚህ ኦርቶዶክሳዊ ዘማሪ ቤተ ክርስቲያኒቷን በዝማሬ የሚገልጥ መስመሯን አባቶች ያስቀምጧትን ለትውልዱ የሚያስቀምጥ ነው የሚያስከብረን ልዩነት ይሄ ነው ይሄን ካረግን በመስመር ከተገኘን ህዝበ ክርስቲያኑ አገልጋዩን ለመርዳት ከጎን ለመቆም ወደ ኋላ አይልም ነገር ግን አሁን ምን ችግር ተፈጠረ ለምሳሌ ታድሶ መናፍቃን ከመጡና የተወገዙ ተወገዙ ይመለሱ ተመለሱ አላማቸውን ከለዩ በኋላ ሰው እምነት አጣ
አሁን ምርትነሽ በሲኖዶሱ ፊት አባቶች የመጨረሻው መንፈስ ቅዱስ ሲኖዶስ አቋማ ይሄ ነው በጓደኝነት አገልግያለሁ አሁን ግን ተመልሻለሁ ስትል ህዝቡ ልቡ እንደተከፈለ ነው እነ ተመልሳለች አልተመለሰ ጥርጣሬ በምን ቆምበት አገልግሎት እንዳትፈርዱበት በህዝቡ ህዝቡ ልክ ነው ለምን መሰላችሁ ወዳጅ ብዙ ያመናቸው አገልግሎቶች ጥለውት ሄዱ አይቷል ስለዚህ ወዳጅ ደግሞ ሲከዳ ጣላት ጣላት ሆኖ ሲመጣ አይደለም ይጎዳው ወዳጅ ጣላት ሆኖ ሲከዳ በጣም ህመሙ ይከፋልና በጣም ልብን ያቆስላል አንደኛ ውስጥን ያነቃንቃል ሁለተኛ ገመናን ያቃል ሶስተኛ ሌላ ሰው እንዳናምን አጠራጥሮን ይሄዳል አጠራጥሮን ይሄዳል ኢየሱስ ክርስቶስን እኮ የጎዳው ከአይሁድ ጅራፍ ከሮማውያን ጅራፍ ከአይሁድ ምስማር ይልቅ የጎዳው ምንድነው የጎዳው የጴጥሮስ መክዳት የይሁዳ መሸጥ ነው ዛሬም ቤተክርስቲያኗን ያስተማሩት ቅረብ ያሉት ምየማ ድንግል ማርያም ኦርቶዶክስ ይያሉ የሰበኩ በአንድ ወቅት ጥፍ ሲሉ ምህረተአብም ያው ነው እንደሚለኝ ሰው ብዛቱ ሳስተምር አንቺም ትንሽ ሸቀል ሸቀል አድርገሽ በእንግዲህ ሂጂ የሚል ሰው ብዛቱ እንደዛ ነው የሚሉኝ አና ያስተማርኩ ግን እንደው ሄ የለበትም ብላችሁ ነው ይሄም እኮ አይታወቅም እኮ እያሉ ወንጌላችንን በከፊል ጥርጣሬ ያዩ ሰዎች ልክ ናቸው ለምን መሰላችሁ ዳዊት ተሰደደ ይላል አንደኛ ሳሙኤል ምዕራፍ 30 ላይ ተሰደደ ፍልስጤም ሀገር ንጉስ አንኩስ ጋር ኋላ እስራኤልና ፍልስጤም ሲጣሉ ዳዊት በክፉ ቀን የመኖሪያ ፈቃድ ለሰጠው ለንጉስ አንኩስ ለፍልስጤማ ልዋጋ ሲል ወታደሮች ጀነራሎች አይሆንም እሱ እኮ እስራኤላዊ ነው ትናንት ጎልያድ ሲገደል ሲዘምር ነበር በዛ ቀን እኛ አንገደፍተናል አሉ እና ከጦር ሜዳ መለሱት አምኗቸው አላምነው አሉ አንድ ጊዜ ከጠላት ጋር ሰው ከታየ በዛ አይን ነው አያምንም እና ሰው ቢጠራጠር ልበመንታ ቢሆን ልክ ነው ያንን የሚቀርፈው ግን ማን ነው ስንል አገልጋዩ ራሱ ነው በምን በውሳኔ ባስተዳደር በደብዳቤ አይደለም በመኖር በተግባር የሚዘምረውን ሙያ ሳይሆን ህይወት አድርጎ በትክክል የቤተክርስቲያኒቷ መለያ የኦርቶዶክስ ምልክት ነኝ ቤተክርስቲያኒቷ ምታምነውን ምትከተለውን ነገር ያንን ለተወለዱ በዜማ አደርሳለሁ ሲል ይከበራል እና የተጠራጠረው ጠርቶን ሳይሆን እውነቱን ነው ግን ምእመናንም አንድ ነገር ማድረግ አለብን ለምሳሌ ጴጥሮስ ዮሐንስ እነሆ ያለምን ነው የሚያሰግድ እግዚአብሔር በግ ባለበት አንደበት የምትመጣው አንተ ነህ ወይስ ላንጠብቅ ብሎ ተጠራጠረ አንዳንድ አገልጋዮች ያስተማሩን የለወጡን ሰዎች ችግር ውስጥ ቢገቡና ቢወርቁ አንዱ አገልጋይ 100 ሰው ከመለሰ 100ዎቹ አንዱን ለመመለስ መጣር አለብን ነው እግዚአብሔር ይስጥልኝ መልእክት የመጨረሻ ምርትነሽ በጣም ከሷ ምንማረው ትልቁ ነገር ትህትና ነው እሺ በእውነት ትህትና ነው ነይ ምርቴ ወደዚህ ትህትና እቺን ዛሬ ልመስክር እውነቴን ነው ማለት ትህትና አቮካዶ ከመቀባት አቮካዶ መብላት አይደል እህቶች እርጎ ከመቀባት እርጎ መብላት የበሉት ሲወዛ ነው ጥሩ ውበት የምትሉት እናንተ አፍንጫ መሰልከክ ቁመት ደምግባት ውበት እሱ ነው እንዴ ወይ አይደለም ውበት ማለት ገና ቃል ሳትናገሩ ከውስጥ ገንፍሎ የሚወጣ ውበት አለ የወገም መጎንበስ የፊት መቅለስለስ ዝቅ ማለት ማቀፍ ትህትና አይደለም የትህትና መገለጫ ሊሆን ይችላል አንዳንደኛ ጎንበስ ብለን ስናቀፍ ከስር ጠልፈን ለመጣል እህታችን ጋር ግን የምታዩት ቫዝሊን ሰው ሲቀባ ከላይ ያብረቀርቅና ይጠፋል ስበልቶት ወዛ ግን ውበቱ ቋሚ ነው ምርቴ ጋር ያለው ትህትና ከመኖር ውስጥ ይወጣ ነው ከእውነት ውስጥ ይወጣ ነው ኢየሱስ ክርስቶስ በዙሪያ ያሉ ብዙ ሴቶች ዛዝርት ነበሩ በቤተ መንግስት ድንግልን የመረጠው ለምንድን ነው የአምላክ እናት እየተባለች እነሆ ገረዱ አለች ትህትና በዙሪያ ያለውን ሀብት ሳይሆን በልብ ያለውን ክብረት ያያል ነገስታቱ ዝቅ ብለው ቤተልሔም ገቡ እረኞቹ ትልቁም ትንሹም ክርስቲያን ውስጥ እኩል ነው በእውነት የፈለገ ጸጋ ቢኖር ተራራም የሚያነሳ የሚያንቀጠቅጥ ሙት የሚያነሳ ጸጋ ቢኖር ድዊ ቢንፈውስ አጋንንት ብናወጣ የፈለገ ጸጋ የመስጠት ጸጋ ቢኖርን ትህትና ከሌለን ዋጋ የለውም ውድ ምግቦች በርካሹ ጨው ይጣፍጣሉ ውድ ጸጋዎች ርካሽ በሚመስል ትህትና ይጣፍጣሉ ጸጋን የሚጠብቀው
ጸጋን የሚጨምረውም ትህትና ነው። በብሉይ ኪዳን ውድ ነው አያተ ቅድሳት የወርቁ ጽላት ጭምር በድንኳን ነበር አይደለም? ዛሬም ርኳሽ በሆነ ማንነታችን ሰው አፈር በሆነ ውድ ጸጋን እግዚአብሔር አስቀምጧል። ስለዚህ ምርትነሽ ውስጥ እግዚአብሔር የዝማሬ ጸጋን ቢሰጥ ያን የዝማሬ ጸጋዋን ግን ጠብቃ የቆየችበት በትህትና ነው። ስለዚህ የትህትና ህይወቷ 40 ወርታች ከወረድ 40 እንወጣለን። ክርስቶስ አሳ ወጋሪ ልብድ ሰሪ ወፍጮ ቃሪ መንቀላጣ ቤት ወደ ዝቅ ብሎ እግር አጥቧል። አምላክ እግር ከያዘ ከእግር ያነሰውን እንያዝ። በህይወቷ ውስጥ ትሁታን ትሁት መሆናቸውን ማያቆትም እሷ ትሁት መሆናንም አታቀም። ከመዝሙሯ ይልቅ በትህትናዋ ሰብካናለች። እድሜ ከጤና ጋር አይስጣ። ዛሬ የሰበክሽን ስብከት መቼም አልሰብከው። በህይወቴ የሚጸጽተኝን ነገር አርግሻል። አንዴ ሁለቴ አርግ ሊሆን ይችላል። ግን ሁሉም ሰው እናትን ደብዝዛ ያፈካች ዝናና ወንዝ የቀለለውን ያንሳፍፋል፣ ከበድ ያለውን ያሰጥማል። ሰጥመው ያንሳፈፉ ተሰውረው ያሳዩን ደብዝዘው ያፈኩን አሉ። የሙሴ እናት ስሟ መጽሐፍ ቅዱስ ላይ የለም። እስካሁን ግን ሙሴ ሙሴ ይባላል። እነሱ ሳይጻፉ ያጻፉን አሉ። ከትልልቅ ሰዎች በስተጀርባ ሌሎች ትልልቅ ሰዎች አሉ። ስለዚህ ከትልቋ ምርትነሽ በስተጀርባ በጣም ትልቅ የሆነችው የምርቴ እናት አለች። ዛሬ እንኳን አከበርሻት፣ ዛሬ እንኳን አለበሻት። እናትሽ ሞታ ምንም ሳታረጊ ሳታከብሪያት ከሞተች በኋላ መቃብሯ የአንድ ሚሊዮን ብር ድንጋይ ብታስቀምጪ፣ በእብነበረድ በወርቅ ብታሰሪ፣ ውሳይ ልጄ ምርትነሽ ያሰራችልኝ ድንጋይ ያስቀመጠችልኝ የመቶ ሺህ ብር እብነበረድ ብላ የምታደንቅበት አንደበት የምታይበት አይን የላትም። አይንም ፈሷል፣ አንደበት ተይዟል፣ አጽምም ፈርሷል። ሰው ከመቃብር በፊት መልካም ነገር ማድረግ አለበትና ሁላችሁም እድል ነው። እናታችሁ ካለች፣ አባት ካለ፣ ወንድም ካለ፣ ብዙ ቢሊዮነሮች ዛሬ ደስታ የላቸው። ማንም የሚጫወትበትን ሀብት ያቺ ምስኪን እናቴ ኖራ በተጠቀመ ይችላሉ። እድል ነው። ሰው እናቱ ካለች እድል ነው። አባቱ ካለ እድል ነው። ስለዚህ እድል ካለ ቶሎ ዛሬ ተጠቀሙ። ነገ ደረት መድቃት፣ ጸጉር መንጨት፣ ይሄን አርግ ቢሆን ኖሮ ማለት የለም። እናት አባቶቻችን ተጨማሪ ሸክሞቻችንና ወጪዎቻችን ሳይሆን በረከቶቻችን ናቸው። እቺን በረከት የሆነች እናት እግዚአብሔር አሁንም እድሜ ከጤና ጋር ይስጣ። ተፈጸመ ተፈጸመ። የመዝሙርሽ ርዕስ ምንድን ነው? ቀን አውጣ ለኢትዮጵያ። እግዚአብሔር ቀን ያውጣልን፣ እግዚአብሔር ቀን ያውጣልን። በሁለቱም ወገን ክርስቲያን ነው እየረገፈ ያለው፣ ባለ ማተብ ነው። እናት መንገድ ላይ ጫካ ውስጥ እየወለደች ነው። ትናንትና ጉባኤ ይጠሩን የነበሩ ዛሬ ግን መጥራት አይችሉም። ከቤታቸው ከቀያቸው ተበትነዋል። አዛውንት እህል ባይኑ እንደዞረ በረሃብ እየረገፈ ነው። ስሙኝ፣ ከመዝሙሩ ጋር ይሄዳል። ቀን አውጣ። ከትናንት ወዲያ ማታ አቡነ በርናባስ የዋግ ኽምራው ሊቀ ጳጳስ ደወሉልኝ። አቤት አልኩ። ተራራ ላይ ሆኜ ነው፣ ከተቋረጠ ግን ስማኝ አሉ። ምን ነው? 100 ኩንታል ጤፍ በእርዳታ ሰዎች አመጡልኝ። ለነዋሪው ለህዝበ ክርስቲያኑ አደድኩኝ። አልዳረስ ብሎ 14 ኪሎ አድዬ አልዳረስ ብሎ 9 ሰው ማታ ሞተብኝ። ስለዚህ ካላችሁ አሁን ካጠገቤ ቁሙ፣ ኑ አሉ። በእውነት ትናንት አንጥፎ ጎዝጉዞ ገንዘቡን ከኪሱ አውጥቶ ሙክት አርዶ ጉባኤ አዘጋጅቶ ድግስ ደግሶ ወንበሩን፣ ሳሩን፣ ጉልጥምቱን፣ ድንኳኑን ጥሎ ህዝቡን ኑ ለጉባኤ ሲል የነበረ ህዝብ ዛሬ ግን ችግር ላይ ነው ያለው፣ እየተራበ ነው ያለው። ትናንት ኑ ይላል፣ ዛሬ ኑ ሳይልን አንድ ነገር ማድረግ አለብን። ቆይ እኔ ምን አደረግኩ? በሰላሙ ጊዜ ሄደን በችግር ሰዓት አሁን ዝም ካልን በእውነት እግዚአብሔር ያዝንብናል። ያ ህዝብ በሁሉም ትግራይ ያለ ህዝብ በሉ፣ ጎንደር ያለ ህዝብ በሉ፣ ጎጃም ያለ ህዝብ በሉ፣ ወልዲያ ወሎ ያለ ህዝብ በሉ፣ ማተብ ያሰረ በሙሉ ሁሉም በሚራብበት በሚቸገርበት ቀይ መስቀል ልንገራችሁ፣ ስጋን ያክማል፣ ቁስል ያክማል። የነፍስን ቁስል የሚያክም ግን የእግዚአብሔር ቃል ነው። ስለዚህ እርዳታ ሰጪ ድርጅት ገንዘብ ብር ይሰጣል፣ ስንዴ ይሰፍራል። ግን አይምሮን የሚጠግነው ቃለ እግዚአብሔር መስፈር ስለማይችል አገልጋዮች በአንድነት ሆነን ወደ ሁሉም አቅጣጫ መዝመት አለብን። ልክ በጣሊያኖች ዘመን በጣሊያን ዘመን ጣሊያኖች መጥተው የካቲት 12 ማርሻል ግራዚያኒ የልጁ ልደት ሲያከብር ሞገስ አስከዶምና አብርሃም ደቦጭ ለኢትዮጵያ ነጻነት ጥይት ቦምብ ወርውረዋል በሚል ከ30 ሺህ በላይ ኢትዮጵያውያን ቤታቸው የተቃጠለ እናት
ልጅሽን ቀበሪ የተባለሽ ከነነፍሱ ጣሊያኖች መኪና እየነዱ ሬሳ ላይ ድመቶች ከጺም ላይ ደም በሚልሱበት ደብረ ሊባኖስ ሊያስቀድስ ሊያነክስ የመጣ በአውዳሚ ጦር መሳሪያ ተደብድቦ እናታቸው ጀርባ ላይ ጻናት እንቆርባለን ብለው መጥተው ከሰል የሆኑበት ሬሳ ጭምር ረፍታቶ አጽም የተጎረጎረ የወጣበት እና አክሱም ታቦታቱ እነ አክሱም ሐውልቱ የተጫኑበት የእናቷ አርያ እግር እስከ ሁለታ ተጎትቶ ለውሻ የተሰጠበት በረሃብ ምክንያት ኢትዮጵያን በር ተዘግቶባቸው 3000 4000 ተጠምተው ሲሰበሰቡ ትል የወረረው ዳቦ እየሰጡ በተላላፊ በሽታ ጨርሰዋቸዋል፣ በጥይት ደብድበዋቸዋል። ያ የጨለማ ጊዜ አልፏል። አቡነ ሚካኤል አቡነ ጴጥሮስ አደባባይ ወጥተው ዋጋ ከፍለዋል። ስለዚህ አሁን ያ ዘመን የሚያልፍ አይመስልም። ታቦት ተሰዶ ነበር እንግሊዝ ሊርስ ኃይለ ሥላሴ ተመልሰው መጡ። ከዛስ ኃይለ ሥላሴ ከመጡ በኋላ ምን ሆነ? ታቦቱ መጣ። በረኞቹ አርበኞቹ ወጡ፣ ገዳማውያን ወጡ። ታሪክ ተሰራ። ታሪክ ዳሬም ታሪክ ይለወጣል። በመሆኑም ይህንን ዓላማ እንዲያልፍ የጊዜ አንድ ፕሮግራም ማንቂያ ደወል የዛሬ 2 ሳምንት በብፁዕ አቡነ መቃሪዎስ የሚመራ ነዘማሪት ምርትነሽ እነ ሊቀ ልሳና ቸርነት እዚህ ያሉት ወንድሞች በሙሉ ፊታውራሪ ሆነው የሚሄዱበት አንድ ዝግጅት ለዛ እናደርጋለን። የዛሬ 2 ሳምንት ታህሳስ 23 አጀንዳችሁ ለያዙ በቦሌ መድኃኔ ዓለም ትልቁ አዳራሽ 5600 ሰው ይይዛል። እዛ ቦታ ላይ የዝማሬ የቃለ እግዚአብሔር የእግዚኦታና በጎ አድራጎት አድርገን የራሳችን ወጪ ይችላል መኪናውን ነዳጁን ሁሉን አድርገን ወደዛ ጉዞ ዘመቻ ልናደርግ ህዝባችንን ደርሰናል። አይዞህ አለን ልንል ትናንት ጉባኤ ላይ የነበሩ ይቅርታ አንትዬ አንድ ደቂቃ ትናንት ጉባኤ ላይ የነበሩ ወጣቶች ናቸው። አልቀው እናት እያለቀሰች አለችው። ትናንት ቲሸርት ለብሰው ቄጠማ እየጎዘጎዙ ታቦት ሲያራምዱ አስፋልት በሞ ያጠበ ባንዲራዋን ይዘው የዘመረ ወጣት ነው እየረገፈ ያለው። ስለዚህ በዚህ ሰዓት እግዚአብሔርም ህሊናም ይጠይቀናል። ሀዘናችሁን ለብቻችሁ ደስታችሁን ከኛ ጋር ማለት አንችልም። ደስታቸው የኛ እንደነበረ ሀዘናቸውን ለመካፈል እንሄዳለን። ስለዚህ ሁላችሁም ማስታወሻ ያዙ። 8 ሊቃነ ጳጳሳት በብፁዕ አባታችን መሪነት የሚገኙበት ልዩ ዝግጅት ነው። የዛሬ ሳምንትም ደግሞ የእህታችን የዘማሪት አዜብን ዝማሬ በካቴድራል ስላሴ እንደዚሁ ተሰብስበን እናስመርቃለን። ሌሎችም ሁሉም ይዘምራሉ። ተራ በተራ እየተገኘን እሰይ ዘምሩልን በርቱልን እያልን እየደገፍን በገንዘብ በእውቀት በአይምሮ በሁሉም በምንችለው እየደገፍ አገልጋዮችን እናበረታታለን። ዘመቻችንን ማንቂያ ደወል ቦሌ መድኃኔዓለም የዛሬ 2 ሳምንት ተገናኝተን የሚገባውን መኪናውን ነዳጁን ሁሉን ዱቄትም ጤፍም ብርድ ልብስም ካስፈለገ ከቃለ እግዚአብሔር ጎን ዘመቻ እናደርጋለን። የምችሉ ተሳተፉ። እህታችን ምርትነሽ እንኳን ደስ አለሽ። እመቤቴ ድንግል ማርያም እንኳን በቤቷ እስከዛሬ አቆየችሽ። እንኳንም የኦርቶዶክስ ሆንሽ። አንቺ ሄደሽብን ቢሆን እንዴት ይቆጨን ነበረ። እመቤቴ ግን አላረገችው። እመቤቴ አላረገ ውሸት ነው ውሸት አረገችልን። ይሄዱ ይምጡ ያለነውን ያጽናን እግዚአብሔር ይስጥልን።